ሰላም ሰላም የቻናላችን ቤተሰቦች እንዴት ቆያችሁ? እኔ ደህና ነኝ። ቻፕተር ፎርን ጂኦግራፊን እናያለን። በጣም ረጅም ወይም ባልኪ ቻፕተር ነው። ግን እናንተ ለፈተናችሁም እንደሚሆን አድርጋችሁ አንብቡ። ጥያቄዎች ላይ ፎከስ አድርጉ። ቶሎ ቶሎ ብዬ እሄዳለሁ ማለት ነው። የኛው ሀሳብ ብዙም የሚከብድ አይደለም፣ ቀላል ነው። አሁን የፈተና ጊዜም ስለሆነ ብዙ ሳትጨናነቁ አእምሯችሁን አንብቡ። ፈተና ላይ የሚመጡበትን ቦታ ላይ ብቻ ፎከስ አድርጋችሁ ለማንበብ ሞክሩ። ጊዜ ስለማይበቃችሁ እንደዛ ብታደርጉ ጥሩ የተሻለ ውጤት ልትሰሩ ትችላላችሁ ብዬ አስባለሁ። ኦኬ እሺ አሁን እንጀምራለን። ኮንሰፕት ኤንድ ፋክትስ አባውት ሁማን ፖፑሌሽን። Human population is the number of people living in definite area. It's all of the people living in specified areas such as city, region, country, or continent at a given time. Population is one of the most critical factors that determine the socio-economic and environmental condition of every country in the world. ፖፑሌሽን የህዝብ ቁጥር ብዛት ይላል። ይሄ በአንድ አካባቢ ላይ ነምበር ኦፍ ፒፕል ሊቪንግ ኢን ፓርቲኩላር ኤሪያ ወይም ዲፊኒት ኤሪያ ላይ የሚኖሩ ከሆነ ያ ፖፑሌሽን ይባላል ማለት ነው። ዋናው ዲፊኒሽኑን መያዝ ነው። ኢትስ ፖፑሌሽን ካላችሁ ይህን ትጽፋላችሁ። ነምበር ኦፍ ፒፕል ሊቪንግ ኢን ዲፊኒት ኤሪያ ኢትስ ስለ ሰው ነው። እና ሰዎች አንድ አካባቢ ላይ ከተማ ላይ ሊሆን ይችላል፣ ቀበሌ ሪጅን ሊሆን ይችላል፣ በካንትሪ በኮንቲኔንት ሌቭል የሚኖሩበትን የህዝብ ቁጥርን ወይም የህዝብ ብዛትን ነው የሚያጠናው። ፖፑሌሽን ኢዝ ዋን ኦፍ ዘ ሞስት ክሪቲካል ፋክተር ዛት ዲተርማይን ዘ ሶሺዮ ኢኮኖሚክ ኢንቫይሮንመንታል የማህበራዊ የሆኑ ጉዳዮች ላይ ኢኮኖሚካል ጉዳዮች ላይ የፖፑሌሽን ተጽዕኖ በጣም ሰፊ ነው ማለት ነው። በጣም ተጽዕኖ ሊያሳድር ይችላል በአለም አቀፍ ኢን ኤቭሪ ካንትሪ ኢን ዘ ወርልድ። ዘ ስተዲ ኦፍ ሁማን ፖፑሌሽን ኦልሶ ኔሰሰሪ ፎር ዴቨሎፕመንት ኤንድ ሶሺዮ ኢኮኖሚ። ስለዚህ ፖፑሌሽንን ማጥናት ደግሞ ለዴቨሎፕመንት ለሶሺዮ ኢኮኖሚክ አክቲቪቲ በጣም ወሳኝ ነው። ምክንያቱም ይሄ አሁን ወደ ኢኮኖሚክስ ላይ ትማራላችሁ ወደፊት። ጂዲፒው ያም ሲካፈል በሀገሩ ቁጥር ስለሚካፈል አንድ ሀገር ሀብታምም ድሃ የምትባለው በህዝቧ ቁጥር ነው። ህዝቡ በጣም ሲበዛ ወይም ደግሞ በጣም ኢምፓክት አለው ማለት ነው። ኤግዛምፕል ፖፑሌሽን ኢዝ ዘ ማጀር ሶርስ ኦፍ ላቦር ፎርስ ፕሮዳክቲቭ እና ናን ፕሮዳክቲቭ ኢኮኖሚክ ሴክተርስ ሳች አስ አግሪካልቸር፣ ማኑፋክቸሪንግ፣ ቲቺንግ፣ ሄልዚ ሰርቪስ። በእነዚህ ሁሉ ላይ ፖፑሌሽን በጣም ተጽዕኖ እንዳለው ነው ይናገራል ማለት ነው። ኢን ጂኦግራፊ ፖፑሌሽን ጂኦግራፊ ኢዝ a branch of human geography that usually focus on the spatial patterns and the variation of the various characteristics of human population። ስለዚህ የተለያዩ ፓተርኖችን እየተጠቀመ ጂኦግራፊ ውስጥ ሁማን ጂኦግራፊ የሚባል አለ። የተለያዩ የጂኦግራፊ ብራንች እንዳሉ 9ኛ ክፍል ላይ አይታችኋል። እና ከዛ ውስጥ ይሄኛው ሁማን ጂኦግራፊ ይባላል። ከዛ ደግሞ ምንድነው ስለ ቫሪዬሽን ኦፍ ዘ ቫሪየስ ካራክተሪስቲክስ ኦፍ ሁማን ፖፑሌሽን ካራክተራቸው ባህሪያትን ምናምን የሚያጠናው ራሱን የቻለ ሁማን ጂኦግራፊ የሚባል አለ። ያ ነው ስለ ፖፑሌሽን ዲቴል ያለውን ነገር የሚያጠናው ማለት ነው። ፓርቲኩላር ኤምፋሳይዝ ስፓሻል ዲተርሚኔሽን ኦፍ ፖፑሌሽን ሳይዝ፣ ስትራክቸር፣ ኮምፖዚሽን፣ ዲስትሪቢዩሽን፣ ሴትልመንት፣ ዴንሲቲ፣ ማይግሬሽን፣ ግሮዝ፣ ዲሞግራፊክ። ስለዚህ ይሄ ምንድነው በጣም ትኩረት የሚያደርገው ኤምፋሳይዝ የሚያደርገው በምንድነው በፖፑሌሽኑ ሳይዝ ቁጥራቸው ላይ፣ ስትራክቸር በአቀማመጥ፣ ኮምፖዚሽን፣ ዲስትሪቢዩሽን ስርጭቱ ምን ያህል ብዙ ሰው ያለበት አካባቢ ትንሽ ሰው ያለበት፣ ሴትልመንት ሴትል ያደረጉበት አካባቢ ሁኔታ፣ ዴንሲቲ ማይግሬሽን የሚወጣው ህዝብ የሚገባው፣ ግሮዙ ዲሞግራፊክ የመሬቱ ያለ አካባቢው አጠቃላይ የሰው ቁጥር ማለት ነው። እዛ ዲሞግራፊክ ፕሮሰስ ማለት ነምበሩ በነምበር የተገለጸው ማለት ነው። ኮንሲደር ዲሞግራፊክ ፋክት ኢን ተርምስ ዜር ፕሬዘንት ኮንቴክስት ኤንድ ካውዝ ኦፍ ካራክተሪስቲክስ ኤንድ ፖሲብል ኮንሲኩዌንስ ኦፍ ዘ ጂኦግራፊካል ኢንቫይሮንመንት። ስለ ጂኦግራፊካል ኢንቫይሮንመንት በቃ ስለ ፊዚካልም ካልቸራልም ለሆነ ኢንቫይሮንመንቱ አጠቃላይ ያጠናል ማለት ነው። ዩዝ ኦፍ ፖፑሌሽን ዳታ። የፖፑሌሽን ዳታ መኖሩ ምንድነው ጥቅሙ ነው? ያ ጥቅሙ having accurate data of the population is essential for effective socio-economic development planning and administration። ስለዚህ አንድ ሀገር የራሷን ያላትን ህዝብ ቁጥር በትክክል ስታውቅ ይሄ ማህበራዊ
ኢኮኖሚያዊ የሆነ እድገቶች እና ፕላን ለማድረግ ይሄን ነገር በዚህ ጊዜ እሰራለሁ ለማለት በጣም ወይም ደግሞ ያንን ሀገርም ሆነ ቀበሌም ብቻ ለማስተዳደር በጣም ምቹ ይሆናል ማለት ነው። እና በጣም ኢፌክቲቭ የሆነ ኢሴንሻል የሆነ ሊደርሺፕ ወይም አድሚኒስትሬሽን ይኖረዋል ማለት ነው። ፖፑሌሽን ስቴዲስ ኢን ጂኦግራፊ ኤንድ አዘር ፊልድስ ይልድ ናውሌጅ ኢሴንሻል ፎር ፕላኒንግ። ስለዚህ ለፖፑሌሽን ጥናት በጂኦግራፊ ላይ አዘር ፊልድ ይልድ ናውሌጅ ኢሴንሻል ፎር እውቀትን በጣም አስፈላጊ ነው ይላል። ኦኬ ረባር ይሄ ሁሉም ቀላል ነው። ላያያችሁ ታች ነው ዩኒት ቻፕተር 4 ላይ ብዙ ጊዜ የሚወስድባችሁ ነገር ታች ነው ያለው። ስለዚህ እነዚህን ቶሎ ቶሎ ብለን እንሄዳለን ማለት ነው። ኮምፖነንትስ ኦፍ ፖፑሌሽን ቼንጅ። ፖፑሌሽን ቼንጅ ላይ ቫሪ የሚያደርጉ ኮምፖነንቶች አሉ። ቼንጁን ለምሳሌ እዚህ ጋር ኮምፖነንትስ ኦፍ ፖፑሌሽን ቼንጅ ቼንጅ ኢን ኦቨር ኦል ሳይዝ ኦፍ ፖፑሌሽን ኢዝ ዘ ሪዛልት ኦፍ ኮሌክቲቭ ኢፌክትስ ኦፍ ቼንጅስ ኢን ፈርታሊቲ የነዚህ ሞርታሊቲ ማይግሬሽን። ስለዚህ ፈርቲሊቲ በቃ ይሄን እዚህ ጋር እያለ ብነግራችሁ እዛ ውስጥ ዲቴይልም አለ። ፈርቲሊቲ ማለት አንድ ሀገር ላይ የሚወለዱ የሰው በየቀኑ የሚጨምረው ሰው በአመት በወር በሳምንት ይሰራል በቀን ይሰራል እና ፈርቲሊቲ የሚወለደው ማለት ነው። በበርዝ ወደዚች ሀገር የሚመጣ ሰው ቁጥር ነው። ሞርታሊቲ ደግሞ በሞት የሚቀጥ በዴዝ ምክንያት እንትን የሚሉ ማለት ነው። የሚቀነሱ በሞት የሚጨመር የለም። ስለዚህ የሚቀነሱ እና ማይግሬሽን ደግሞ ኢሚግራንት እና ኢሚግሬሽን አለ። ከሀገሩ የሚወጣ አለ ወደ ውስጥ ኢሚግራንት እና ኢሚግራንት የሚባሉ አሉ። ወደ ሀገር ውስጥ የሚገቡ ከሀገር ውስጥም ወደ ውጭ የሚወጡ አሉ። እና ስለዚህ እነዚህ የህዝብን ቁጥር ላይ ፋክተር ናቸው። ቼንጅ ያደርጋሉ ፖፑሌሽኑ ማለት ነው። ዘ ስሪ ፋክተርስ አር ኮሌክቲቭ ናውስ ፖፑሌሽን ቼንጅ ዳይናሚክስ ዳይናሚክ ቼንጁን የሚቀያይሩ ማለት ነው ኮምፖነንቶች ናቸው እነዚህ። ፈርቲሊቲ ሞርታሊቲ አር ባዮሎጂካል ፋክተሮች ናቸው። ማይግሬሽን ፒውርሊ ናን ባዮሎጂካል ይህንን ያዙ ፈተናቸው ላይ ባዮሎጂካል ፋክተር ኦፍ ፖፑሌሽን ቼንጅ ብሎ ወይም ደግሞ ናን ባዮሎጂካል ፋክተር የሆነው የቱ ነው ሊላችሁ ይችላል። ስለዚህ ማይግሬሽን ሰው በራሱ ፈቃድ ፊዚካሊ በራሱ ሙቭ የሚያደርገው ነገር ስለሆነ ባዮሎጂካል አይደለም። እነዚህ በተፈጥሮ ሰው ላይ ሀፕን የሚሆኑ ነገሮች ናቸው። ኮምባይን ኤፌክት ስሪ ፋክተርስ ኮንትሮል ዘ ቼንጅስ ኢን ፖፑሌሽን ሳይዝ። ስለዚህ አሁን ያልኳችሁን ነው እዚህ ጋር የሚለው ምንም የተለየ ነገር ነው። ኢት ኢዝ ፈርቲሊቲ ማለት ነው። ኢት ኢዝ ዘ አክቹዋል ኦኮረንስ ኦፍ ላይቭ በርዝ ጊቪንግ ፖፑሌሽን ማለት ነው። ስለዚህ ኢት ኢዝ ቢጊኒንግ ኦፍ ላይፍ ስፔሲፊካሊ ፈርቲሊቲ ሪፌርስ ዘ አክቹዋል ሪፕሮዳክቲቭ ፐርፎርማንስ ኤንድ ፖፑሌሽን። ኢት ኢዝ ሪፌርስ ዘ ነምበር ኦፍ ሊቭ በርዝ ወመን ሃቭ። ስለዚህ በህይወት ያሉ የህፃናት ቁጥር ደግሞ ሪፕሮዳክቲቭ የማድረግ አቅማቸው አጠቃላይ ስለ በቃ ቢጊኒንግ ኦፍ ላይፍ በህፃናት ላይ ወይ አዲስ በሚመጡ ሰዎች ላይ ነው ሞር ፎከስ የሚያደርገው ማለት ነው። ስቴዲ ኦፍ ሁማን ፈርቲሊቲ ኦኩፓይስ ሴንትራል ፖዚሽን ስቴዲ ኦፍ ፖፑሌሽን ቢኮዝ ኢት ኢዝ ሪስፖንሲብል ፎር ባዮሎጂካል ሪፕሌስመንት እና ሜንቴናንስ ኦፍ ፖፑሌሽን ኦፍ ዘ ሁማን ሬስ። የሰው ይሄኛው በቃ ምንም አዲስ ሀሳብ የለውም። የሰውን ይሄ ዘር የማስቀጠል ነገሩ ላይ በጣም የፈርቲሊቲ ሁማን ፈርቲሊቲ በጣም ወሳኝ ነው። ምክንያቱም አስፈላጊ ነው፣ ሪፕሌስ መደረግ አለበት ነው። ዘ ግሮዝ ኦፍ ወርልድ ፖፑሌሽን ዲፔንድስ ላርጅሊ ኦን ሁማን ፈርቲሊቲ። በጣም አብዛኛው ሰው ማለት ወርልድ ፖፑሌሽን ዲፔንድ የሚሆነው በላርጅሊ በሁማን ፈርቲሊቲ ላይ ነው። ምክንያቱም በሚመጣ ሰው ነው ሞር አፌክት ብዙ ሰው ይወለዳል። በርዝ ሬቱ በጣም ብዙ ነው ብዙ ጊዜ ማለት ነው። this is so because any society replenishes itself through the process of human fertility. Thus in population dynamics fertility is the forced expansion of population by contracting the forced attrition caused by mortality. ፈርቲሊቲ በአራት ነገሮች አፌክት ይሆናል ማለት ነው። እነዚህም ምንድነው? አንደኛ ዘ ፕሮፖርሽን ኦፍ ውመን ኢን ሴክሹዋል ዩኒየንስ ስለዚህ ጾታዊ ግንኙነት ያላቸው ሴቶች ብዛት፣ ዘ ፐርሰንቴጅ ኦፍ ውመን ዩዚንግ የወሊድ መከላከያ የሚጠቀሙ ሴቶች መጠን፣ ዘ ፕሮፖርሽን ኦፍ ውመን ሁ አር ካረንትሊ ኖት ፌክንድ ፕሪማሪ ቢኮዝ ኦፍ ብሬስት ፊዲንግ በጡት ማጥባት ችግር እንትን እያሉ ያሉ ሴቶች ማለት ነው። ዘ ሌቭል ኦፍ ኢንዲዩስድ አቦርሽን
ይሄ ደግሞ የውርጃ ደረጃ አሁን ላይ ያለበት ደረጃ ማለት ነው። ስለዚህ 4 ኬዞች አፌክት ያደርጋሉ ፈርቲሊቲ ማለት ነው። ለዓለም የሚመጡ ሰዎችን አፌክት የሚያደርጉ ነገሮች ናቸው እነዚህ። ሞርታሊቲ ላይ እንገባለን። ሞርታሊቲ ላይ እኔ ላልቆረጥ እችላለሁ ሞትም ስለሆነ ሞርታሊቲ ሪፌርስ ዘ ኦከረንስ ኦፍ ዴዝ ሞርታሊቲ ሬትስ ጣፍ ዲክሪዚንግ ወርልድ ዋይድ አር ሃየር ኢን ዘ ዴቨሎፒንግ ካንትሪስ ዛን ኢን ዴቨሎፕድ ዋንስ። ይሄ በጣም በቃ ስለ ሞት ነው የሚናገረው የሚያወራው ሞርታሊቲ ሬቱን ነው የሚያወራው። ሶ ዲክሪዚንግ ወርልድ ዋይድ ይሄኛው ደግሞ ያኛው ይጨምራል። ይሄ ፖፑሌሽኑን ዲክሪዝ በማድረግ ነው ቼንጁን የሚያመጣው ማለት ነው። አጠቃላይ እያየነው ያለው ኮምፖነንትስ ኦፍ ፖፑሌሽን ቼንጅ ነው አይደል? ስለዚህ ዲክሪዝ በማድረግ ነው ከዓለም አቀፍ ያው ወርልድ ዋይድ ማለት ነው። እና ዘ ዲፍረንስ ኢዝ ካውዝድ ባይ እዚህ ጋር ምን አር ሃየር ኢን ዘ ዴቨሎፒንግ ካንትሪ ዛን ኢን ዘ ዴቨሎፕድ ዋንስ። ስለዚህ በዴቨሎፒንግ ካንትሪ ላይ ይሄ ጥያቄ ላይ ይመጣል ብዙ ጊዜ ዴቨሎፒንግ ካንትሪ ላይ ሞርታሊቲ ሬቱ አር ሃየር ኢን ዘ ዴቨሎፒንግ ካንትሪ በጣም ብዙ ነው ካደጉ ሀገራት ማለት ነው። ዚስ ዲፍረንስ ኢዝ ካውዝድ ባይ ቫሪዬሽን ኢን ስታንዳርድ ሊቪንግ ስታንዳርድ ሊቪንግ አለመኖር በኑትሪሽን በሜዲካል ሰርቪስ ፐርሰናል ሃይጂን ኢንቫይሮንመንታል ሳኒቴሽን እዚህ ሁሉ አለብንና ቶሎ እንሄዳለን ማለት ነው። while we all eventually die the probability of dying during the given time period is linked to many factors such as age, sex, race, occupation, social class ይሄ ነው። ማይግሬሽን is a geographic movement of people across specified boundary for the purpose of establishing a new permanent or semi-permanent residence። ስለዚህ ለጊዜያዊም ሆነ ለቋሚ ኑሯቸው ካሉበት አካባቢ ሰዎች ሙቭ ሲያደርጉ ማለት ነው። እንትና ድንበር አልፈው ብዙ ከሀገሪቷ ሲወጡ ማለት ነው። እና ይህ ማይግሬሽን ስደት ነው የሚባለው። እና እሺ the geographic movement of people across the specified boundary purpose of establishing new permanent or semi-permanent along with fertility and mortality migration is a component of population change። ልክ እንደ ሞርታሊቲ እና ፈርቲሊቲ ኢሚግሬሽንም የፖፑሌሽን ቼንጅ ኢሚግሬሽን እንደ ቅድም ያልኳቸው ነው። እነዚህ ሁለቱ አሉ። ማይግሬሽን በሁለት ይከፍላሉ ኢሚግራንት እና ኤሚግራንት የሚባሉት ዩዝድ ቱ ሪፈርስ ሙቭስ ቢትዊን ካንትሪስ ኢንተርናሽናል ማይግሬሽን ዘ ፓራሌል ተርምስ ኢን ማይግሬሽን እንደ አውት ማይግሬሽን አር ዩዝድ ፎር ሙቭመንት አንዱ ወደ ሀገር ውስጥ ሲገባ አንዱ ደግሞ ከሀገር ወደ ውጭ ሲወጣ ማለት ነው። ስፓሻል ዲስትሪቢዩሽን ኦፍ ሁማን ፖፑሌሽን ይሄ ደግሞ ስለ ሁማን ፖፑሌሽን ዲስትሪቢዩሽን ነው የሚናገረው። ፖፑሌሽን ዲስትሪቢዩሽን ዌይ ኦፍ ዛት ፖፑሌሽን ስፕሪድ አውት ኦቨር ኤ ጊቨን ኤሪያ ዛት ካን ቢ ኤኒቲንግ ፍሮም ስሞል ሪጅን ቱ ዘ ኤርዝ አስ ሆል። ምንድነው ሙቭመንት በቃ እንዴት ምን ብዬ ልንገራችሁ። ከአንድ አካባቢ ሰዎች ተነስተው ወደ አንድ ቦታ ለመኖር ብለው ሙቭ ሲያደርጉ ስፕሪድ ሲያደርጉ ማለት ነው። የሆነ ምቹ ቦታ አግኝተው እዛ ላይ ወይ ሲኖሩ እና አጠቃላይ ዲስትሪቢዩት የተደረጉበት አካባቢ ላይ ነው ሁማን ፖፑሌሽን እዚህ ጋር የሚያወራው ማለት ነው። ዛት ካን ቢ ኤኒቲንግ ፍሮም ስሞል ሪጅን ቱ ኦል ዘ ኤርዝ አስ ሆል ፎር ሴቨራል ሪዝንስ ሁማን ፖፑሌሽን ስፕሪድ ቬሪ አንኢቨንሊ ኦፍ። ስለዚህ በተለያዩ ምክንያቶች ሰዎች በዓለም አቀፍ ደረጃ ከትልልቅ ሀገራት እስከ ቀበሌ ድረስ ሙቭ ያደርጋሉ ማለት ነው። ዚስ ዲስትሪቢዩሽን ኦፍ ፖፑሌሽን ፎርምስ ኤ ፓተርን ዊል ሳም አር ሃይሊ ፖፑሌትድ አዘርስ ስፔርስሊ ፖፑሌትድ። ስለዚህ የእነዚህ ኬዞች እነዚህ ሰዎች የሚሄዱበት ምክንያት ዘ አቬይላቢሊቲ ኦፍ ናቹራል ሪሶርስ ዘ ኔቸር ኦፍ ቶፖግራፊ ዘ ፕሮዳክቲቪቲ ኦፍ ዘ ሶይል ሜኒ ፋክተርስ አር ሪዛልቲንግ አንኢቨን ዲስትሪቢዩሽን ኦፍ ፒፕል ዜር አር ዴንስሊ ሞደሬትሊ ኤንድ ስፐርስሊ ፖፑሌትድ አር ኢን ዘ ወርልድ። እና በተፈጥሮ ምክንያት የመሬት አቀማመጥ ምክንያት የአፈር ለምነትን ምናምን ውሃም አለ ሪሊፍ ብዙ ነገሮች አሉ።
ሰዎች ያንን እያዩ ሙቭ ያደርጋሉ እና በሶስት ይካፈላሉ ማለት ነው። ስለዚህ አንደኛው ዴንስሊ በጣም በብዛት አሉ፣ ከዛ ሞደሬትሊ አሉ፣ ከዛ ደግሞ ስፐርስሊ ሰዎች ዲስትሪቢዩትድ ሆነዋል ማለት ነው። ይሄ በዚህ ኬዝ ዴንስሊ ፖፑሌትድ ሪጅንስ የሚባሉት ዜር አር ሜን ቤልትስ ሃይ ፖፑሌሽን ዴንሲቲ ኮንሰንትሬሽን ኢን ዘ ወርልድ ዚስ አር ኦልሶ ኮልድ ፖፑሌሽን ክላስተርስ ኦር ፖፑሌሽን ኖድስ ይባላል። ዴንስሊ የሚባሉት ክላስተር የሚባለው በጣም ብዙ ነምበር ያለው ያንን የሚያመለክት ነው። በጣም ብዙ ቁጥርን የሚያመለክት ክላስተር በጣም ከእንትንም ያልፋል ማለት ነው። ፖፑሌሽን ወይም ፖፑሌሽን ኖድ ይባላል። ስለዚህ የዚህ አካባቢ ዴንስሊ ፖፑሌትድ በጣም ኮንሰንትሬሽን ሃይ ፖፑሌሽን ዴንሲቲ እንደ ኮንሰንትሬሽን ኢን ዘ ወርልድ ያለበት አካባቢ ዴንስሊ ፖፑሌትድ ይባላል ማለት ነው። ትሪ ቤልትስ አሎን አካውንት ፎር ዌል ኦቨር 2/3 ኦፍ ቶታል ወርልድ ፖፑሌሽን ዚስ ሪጅንስ አር ስሪ ቤልትስ አሎን አካውንት ፎር ዌል 2/3 ኦፍ ቶታል ወርልድ ስለዚህ ሁለት ሶስተኛ የሚሆን የዓለም ህዝብ ስፐርስሊ ዴንስሊ የተቀመጠበት ቦታ ሶስቱ አሉ ይላል። ከነዛ ኤሺያቲክ ፖፑሌሽን ቤልት፣ ፔኒንሱላር ኢሮፕ፣ ኖርዝ ኢስተርን ኖርዝ አሜሪካ ይላል። እነዚህ ሶስቱ ናቸው ማለት ነው። ስለዚህ እነሱን ምርጫ ላይ ሊያመጣ ይችላል። ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኦድ ብሎ እነሱን ሶስቱን ጽፎ አራተኛ ሌላ ሊጽፍ ይችላል። ደግሞ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ከስሪ ቤልቶች ውስጥ አንዱ የቱ ነው ሊል ይችላል። ስለዚህ የኤሺያቲክ፣ ፔኒንሱላር ኢሮፕ እና ኖርዝ ኢስተርን እና ኖርዝ አሜሪካ ይሄኛው ማለት ነው። ስለዚህ እንዳትረሱ። ምን ያህል ይሄን ማስረዳት ያለብኝ አይመስለኝም። ቀላል ነው። ዘ ቤልት ኢዝ ኮንፋይንድ ቱ ዘ ሪቨር ባዚንስ ኦፍ ሞንሱን ኤዥያ የሚገኝበትን ነው። ዘ ሪጅን አካውንትስ ፎር አባውት 60% ኦፍ ዘ ወርልድስ ቶታል ፖፑሌሽን 60% የዓለም ህዝብ የሚገኝበት ቦታ ማለት እንግዲህ ይታያችሁ በጣም ብዙ ሰው እዛ ጋር ዴንስሊ ፖፑሌትድ ዲስትሪቢዩትድ ሆኗል ማለት ነው። ያ ቦታም ኢስት ኤዥያ፣ ጃፓን አለ፣ ቻይና ሞስት ፖፑለስ ኢን ሳብ ሪጅንስ፣ ሳውዝ ኤዥያ ላይ ደግሞ ኢንዲያ፣ ፓኪስታን፣ ባንግላዴሽ እነዚህ በጣም ቁጥራቸው በጣም በቁጥር ይታወቃሉ በሰው ቁጥር እና ስለዚህ ነገር ምንም አዲስ ነገር የለም። ስለ ቻይና መቼም አልነግራችሁም። ፔኒንሱላር ኢሮፕ ሜክስ አፕ 10.8% ኦፍ ዘ ወርልድስ ቶታል ፖፑሌሽን 10.8% ኦፍ ዘ ኤርዝ የዓለማችን ህዝብ ደግሞ በፔኒንሱላር ኢሮፕ ይገኛሉ ማለት ነው። it is the most developed cluster in both economic and demographic terms globally. ደግሞ the parts of North America mainly in the USA is highly urbanized industrialized. It accounts for about 5% of 5% ነው። ኢሮፒያን ደግሞ 10.8% ያኛው ደግሞ ስንት ነበር? 60% ስፐርስሊ ፖፑሌትድ ሪጅንስ ጋር እንመጣለን ማለት ነው። እነዛን ሶስቱን ከያዛችሁ ስለ ኮምፖነንቶቹ ካያችሁ ቻፕተሩን እንግዲህ እየሄድን ነው። ቻፕተር 4 ብዙ ነው ግን እንሄዳለን የቻልነውን ያህል። In contrast to the above discussed population cluster, there are areas of teen population cover. These are includes tundra, hot dry lands, hot wetlands. This area supports only very few nomadic peoples. በጣም ትንሽ ሰዎች በጣም እዚህ ጋር ይሄ በጣም ቀዝቃዛ የሆነ ሀርሽ የሆነ ኤንቫይሮንመንት ነው። ቱንድራ ማለት በጣም ቅዝቃዜ ያለ እዚህ ጋር በረዶ ምናምን ያለበት አካባቢ ነው ቱንድራ ማለት። ስለዚህ ያንን አካባቢ ነው በጣም ትንሽ ሰው ነው ያለበት፣ ብዙ ሰው አይኖርበትም። ኦንሊ ቬሪ ፊው ኖማዲክ ፒፕሎች የሚኖሩበት ነው አካባቢው ማለት። ሆት ድራይ ላንድስ ኢንክሉድስ ትሮፒካል ዲዘርት ላንድስ ሾርቴጅ ኦፍ ዋተር ኤንድ ሃይ ቴምፕሬቸር። ሆት ድራይ ላንዶች ላይም ደግሞ በጣም ትንሽ ሰዎች ነው የሚኖሩት። ኦልሬዲ ምድረ በዳ የሆነ መሬት ያለበት ሾርቴጅ ኦፍ ዋተር ሃይ ቴምፕሬቸር ወይ ውሃ እጥረት አለ። በጣም ደግሞ ሃይ ቴምፕሬቸር አለ።
ዱ ኖት ኢንካሬጅ ፐርማነንት ሴትልመንት እና ሙሉ በሙሉ እዛ አካባቢ ይኖራል የሚል ሰው ብሎ እንዳያስብ ያደርጋል ማለት ነው። however in desert areas where water is available such as oases and river basins and mining sites there are settlements located right in the heart of the Sahara desert ግን ሀገር ይሁን እንጂ እዛ አካባቢ ላይ ሰዎቹ ሴትል የሚያደርጉባቸው ምክንያቶች አሉ። ለምሳሌ ሚነራሎችን ከመሬት ቆፍሮ ለማውጣት የተለያዩ እዛ አካባቢ ላይ ጥሩ ጥሩ ነገሮች አሁን ላይ ተሽጠው ወደ ከተማ ሲመጡ የሚሸጡ ነገሮችን ለማውጣትም እዛ አካባቢ የሚሰሩ ወይም ደግሞ ፐርማነንት ሴትል ባይሆንም ለነን ፐርማነንት የሆነ ወይ ቴምፖራሪ ቆይታ የሚያደርጉ ሰዎችም አሉ። ደግሞ ይህንንም ሁሉን ነገር ችለው የሚኖሩ ሰዎች አሉ። ሆት ዌትላንድ ነው ቢኮዝ ኦፍ አንፋቮራብል ክላይሜት ዜር አር ፊው ፒፕል ሊቪንግ በጣም ሞቃት የሆነ ምቹ ያልሆነ ክላይሜት አንፋቮራብል ክላይሜት ዜር አር ፊው ፒፕል ሊቪንግ ኢን ዚስ ኤሪያ የተወሰኑ ሰዎች ናቸው እዚህ የሚኖሩት። የቀሩት ፐርሰንት ሰዎች እዚህ ነው የሚኖሩት ማለት ነው። ከነዛ የቀሩ ሰዎች ሃይ ሪሊፍ ኢንክሉድስ ሪጅንስ ኦፍ ማውንቴነስ ኤሪያስ ዊዝ ሃይ አልቲቲዩድ ራጅድ ቶፖግራፊ ኮልድ ቴምፕሬቸር ይሄ ደግሞ በጣም ረጅሙ የሆነ ማውንቴኖች የሚገኙበት ቶፖግራፊው በቀን ለመውጣት ለመውረድ የማይመች ማለት ነው። ኮልድ ቴምፕሬቸር በጣም ቀዝቃዛ የሆነ ቴምፕሬቸር ያለበት ዚስ ኤሪያ ዱ ኖት ኢንካሬጅ ላርጅ ሴትልመንት ቢኮዝ ቴሬን ሜክስ ሙቭመንት እንደ ኢንተራክሽን ዲፊካልት ኤሪያስ ዊዝ ፑር ሶይል ይሄን አካባቢ ምንድነው ፑር ሶይል ማለት ይሄ ፈርቲሊቲው ነው። ኢንፈርታይል የሆነ ሶይል ማለት ነው። ሙሉ በሙሉ ከቨር የተደረገው በኢንፈርታይል ሶይል ኤሪያስ ዱ ኖት ሰፖርት አግሪካልቸራል ፕራክቲስ ኤንድ ሂንስ ምንም ሰው ዘርቶ የሚበላው ነገር ከሌለ እዛ አካባቢ ሴትል ማድረግ አይፈልግም። ስፐርስሊ ሴትል የተደረጉትን እና ዴንስሊ እነሱን ለይታችሁ እወቁ። እሺ ፖፑሌሽን ካራክተሪስቲክስ የፖፑሌሽን ባህሪያት ወይም ደግሞ መገለጫዎች ማለት ነው። ሞስት ኮመንሊ ዩዝድ ካራክተሪስቲክስ ኦፍ ፖፑሌሽን ኢንክሉድስ ሳይዝ ዴንሲቲ ኮምፖዚሽን ዲስትሪቢዩሽን ሳይዝ ዲልስ ዊዝ አስፔክትስ ሳይዝ ስለምንድን ነው የሚያወራው? አስፔክትስ ላይክ ሃው ማኒ ፒፕል ሊቪንግ ኢን ጊቨን ፖፑሌሽን ምን ያህል ሰው ነው የሚኖረው? ዋት ቼንጅስ አር ቴኪንግ ፕሌስ ኢን ሳይዝ ግሩፕ ኤንድ ሃው ማኒ ፒፕል ሊቭ ኢን ጊቨን ፕሌስ ይህ ቁጥሩን ምን ያህል ሰው ነው የሚኖረው የሚለውን ነው የሚያወራው። የእያንዳንዱ ማለት እዚህ ጋር ካብራራው ከታች አብራራ ካላብራራው እንግዲህ እናንተ ጻፉ ቢላችሁ ወይም ምርጫ ነው ብዙ ጥያቄያችሁ ይመስለኛል። ስለዚህ በምርጫ ምልክት መመለስ አይከብዳችሁም። ሶርስ ኦፍ ፖፑሌሽን ዳታ ፖፑሌሽን ዳታ ሪፌርስ ቱ ፖፑሌሽን ኢንፎርሜሽን ሳች አስ ነምበር ኤጅ ማርሻል ስታተስ በርዝስ ኤንድ ዴዝስ ኦኩፔሽን ሪሊጅን ኤዱኬሽን ስታተስ እንደ አዘር ካራክተሪስቲክስ ኦፍ ሁማን ፖፑሌሽን። ስለዚህ ምንድነው እዚህ ጋር ሶርስ ኦፍ ፖፑሌሽን ዳታ የፖፑሌሽን ዳታ ሶርሱ የሚሰበሰብበት ምንጭ ማለት ነው። ኢንፎርሜሽን ኦኬ ሶሪ ፖፑሌሽን ዳታ ሪፌርስ ቱ እዚህ ጋር ሶርስ ኦፍ ፖፑሌሽን ዳታ የሚባለው ምንድነው? ይሄ ስለ ፖፑሌሽኑ ስላለው ህዝብ ኢንፎርሜሽን ስለዛ ህዝብ ኢንፎርሜሽን የሚሰጥ ዳታ ማለት ነው። አስ ነምበር ኦፍ ኤጅ ማርሻል ስታተስ ዴዝ ኦኩፔሽን ሪሊጅን ኤዱኬሽናል ስታተስ ሁሉ ነገር የዛን የሚናገር ማለት ነው። ቫይታል ፎር ስታዲንግ ዘ ዲፍረንት አስፔክትስ ኦፍ ሁማን ፖፑሌሽን ምን አይነት ለምሳሌ ተመሳሳይ የሆነ ትምህርት ደረጃ ላይ ይኖራሉ ወይ ተመሳሳይ የሆነ ካልቸር ላይ ሃይማኖት ላይ ምናምን ስታተስ ማርሻል ስታተስ የማግባቱን ይሄንን የተለያዩ ስተዲዎችን ሪሰርቾችን ለመስራት ይሄ ዳታ በጣም ወሳኝ ነው ማለት ነው። እንደዚህ አይነት ዳታዎች ውስጥ that is why we say the studying human population is dependent on reliable population data this population ዳታ ማለት እዚህ ጋር ማወቅ ያለባችሁ population information such as the number age እሺ population information is important for many reasons ብዙ ሪዝኖች አሉ ፖፑሌሽን ዳታ በጣም ጠቃሚ የሚሆንበት ወይም ደግሞ ፖፑሌሽን ዳታ ማለት ኢንፎርሜሽን ነው ብያችኋለሁ። ስለዚህ የእነዚህ ጥቅማቸው ኢት ፕሮቫይድስ ስታቲስቲካል ኢንፎርሜሽን ፎር ሜኪንግ ዲሲዥን ሪሌትድ ቱ ሶሻል ኤንድ ኢኮኖሚክ አፌርስ
በቃ የትኛውም ነገር ክልል እንኳን የሚሰጠው በህዝብ ቁጥር ነው ህዝቡ ባለው ነገር ነው። እና በጣም የስታቲስቲካል ኢንፎርሜሽን ክልል ስል ሌላ ነገር እንዳይመስላችሁ። በቃ የትኛውም ነገር የኛው ቁጥር የህዝቡን ቁጥር የህዝቡን መረጃ ዲሲሽን ለመስጠት አስፈላጊ ነው ማለት ነው። ኢት ኢንዲኬትስ ፊውቸር ሪኳየርመንት ኦፍ ዘ ፖፑሌሽን ኢን ተርምስ ኦፍ ሶሻል ሄልዝ ኤንድ ኤጁኬሽን ኢት ኢንዲኬትስ ፊውቸር ሪኳየርመንት ኦፍ ፖፑሌሽን ኢን ተርምስ ኦፍ ሶሻል ሄልዝ ኤጁኬሽን ኢምፕሎይመንት እና አዘር ሶሾ ኢኮኖሚክ ኒድስ። ስለዚህ እነዚህን አስፈላጊ የሆኑ ነገሮችን ለማሟላት ሶሻል የማህበረሰቡን ሄልዝ ጤና ጣቢያዎችን ትምህርት ቤቶችን ለመገንባት የዛ አካባቢ ላይ ያለው ሰው ቁጥር ወሳኝ ነው። ስለዚህ ምንድነው ኢምፖርታንት ሪዝኑ ምንድነው? የፖፑሌሽን ኢንፎርሜሽን which one of the following is ብሎ ሊመጣ ይችላል። ይመጣል ይሄ ፓርት ደግሞ ጥያቄ ለማውጣት በጣም ምቹ ኢንቫይሮንመንት ነው፣ ምቹ ቦታ ነው። The following are among the most commonly used methods of gathering information about population እነዚህ ፖፑሌሽንን የምንሰበስብባቸው መንገዶች ማለት ነው። ፖፑሌሽን ሴንሰስ የሚባለው ህዝብ ቆጠራ ማድረግ በየቤቱ እየሄዱ ቁጥር መሰብሰብ ማለት። ሳምፕል ሰርቬይ የሚባለው ደግሞ የተወሰነ አካባቢ 10 ሰው አይቶ ይሄ አካባቢ 10 ከሆነ እንደዚህ ከሆነ ብሎ ማባዛት ማለት ነው። አንድ ዞን ውስጥ ለምሳሌ 2 ሚሊዮን ሰው ቢኖር 12 ዞን ካለ ተብሎ የሚሰራው ነው። ቫይታል ሬጂስትሬሽን ደግሞ ይሄ ሬጂስትሬሽን ይሄ እኛ ሀገር ላይ የለም፣ ኖር ውጭ ሀገር ላይ ምናምን ነው። አሁን ላይ ከገባ አላውቅም። ቫይታል ሬጂስትሬሽን ይሄ ምንድን ነበር? በአይዲ ሁሉም ነገር በራስ ፓስወርድ በየቤቱ በኦንላይን የሚደረግ ቆጠራ። አሁን ለምሳሌ ይሄ ባለፈው የዩኤስኤ ፕሬዝዳንት ምርጫ ላይ ሰው የመረጠበት አይነት መንገድ ማለት ነው። እዛ ቁጭ እየተባለ እየታየ ኦንላይን የሚደረጉ ነገሮች ቫይታል ሬጂስትሬሽን ይባላል። የህዝብን ቁጥር ለማወቅ የሚደረጉ እንትን ውስጥ ዲቴል እኔ ካወራሁት የተለየ ከሆነ እናያለን ውስጥ ላይ። እሺ census are the main source of population data in many countries including Ethiopia. The history of census goes back to ancient times in places such as Rome, Greek ሮም ከነ ፍልስጤን የመጣ ነው። ኢንዲያ ሞር ኢትዮጵያውያኖች ይጠቀማሉ። ስለዚህ ሴንሰስ ዩዥዋሊ ዲፋይንድ አስ ዘ ቶታል ፕሮሰስ ኦፍ ኮሌክቲንግ አናላይዚንግ ፐብሊሽ ዲሞግራፊክ ኢኮኖሚክ ኤንድ ሶሻል ዳታ ኦል ፐርሰንስ ኢን ካንትሪ ሁሉንም ሰው ማለት ነው። እሺ ዲላይን ቴሪቶሪ አት ስፔሲፋይድ ታይም ኢን አዘር ወርድስ ኢት ኢዝ ኦፊሻል ካውንቲንግ all of the people of the certain geographical area with a well-defined boundary so as to collect socio-economic and demographic information about the population። ስለዚህ ይህ በሆነ ድንበር አበጅተው እየዞሩ እየቆጠሩ የሰውን የህዝቡን ቁጥር ማወቅ ማለት ነው። ኦፊሻል ካውንቲንግ በቃ ከዛ ኮሌክት ይደረጋል። በዚህኛው ፕሮሰስ ላይ አናላይዝ ይደረጋል፣ ኮምፒል ይደረጋል፣ ፐብሊሽ ዴሞግራፊክ ቁጥሩ ማለት ነው። ሴንሰስ ፕሮቫይድስ ዌልዝ ኦፍ ዴሞግራፊክ ኤንድ ሶሾ ኢኮኖሚክ ዳታ ዘ ሳይዝ ግሮዝ ሬት ፈርቲሊቲ ኤንድ ሞርታሊቲ ካራክተርስ ማርሻል ስታተስ ሪጅን ኢቲሲቲ እነዚህን ሁሉ ምን ያደርጋል? ፕሮቫይደር ማለት ይገልጻቸዋል፣ ያቀርባል ማለት ነው። ለሰው ዲቴል ያለውን ነገር እንዲያውቅ ሞርታሊቲ ካራክተርስ ማርሻል ስታተስ ኢምፕሎይመንት። ስለዚህ in Ethiopia the census is one of the most important ways of collecting population data. So far 3 census have been taken። በየ5 አመቱ ነው የሚደረገው 1984 ሰከንድ በየ10 አመቱ አለ እንደ the last one is በየ10 አመቱ ነው። ኢትዮጵያ conduct every 10 years። ስለዚህ the main features of census መገለጫዎች ማለት የሴንሰስ መገለጫዎች ምንድን ናቸው? ገቨርንመንት ስፖንሰርሺፕ አለው። ይሄንን ማወቅ አለባችሁ። በጣም ይመጣል ጥያቄ ላይ የማይቀር ነው ይሄ
ያው እናንተም ኢንትራንሳችሁ ላይ ማየታችሁ ይሆናል። እና ገቨርንመንት ስፖንሰርሺፕ ኢትስ ሪስፖንሲቢሊቲ ናሽናል ገቨርንመንት ቱ ፕሮቫይድ ሲክ ኦር ሪሶርስ ነሰሰሪ ቱ ኮንዳክት ሴንሰስ። ስለዚህ ሙሉ ኃላፊነቱ በመንግስት እጅ ነው። በመንግስት ስፖንሰርሺፕ ነው ቁጥሩ ቆጠራው የሚደረገው ማለት ነው። ኦብቴን ዜም ሪኳየርስ ቱ አዱኬት ሌጂስሌቲቭ ሰፖርት ኦር ሌጋል አውቶሪቲ። በህግ ስልጣን ወይም በጣም በሚያውቁ እውቅና ባላቸው ላይ ህግ አዋቂዎች እንትን አለው ማለት ነው። ሪኳየር ይደረጋል የሚያስፈልገው ነገር በእነሱ ሰፖርት ይደረጋል ማለት ነው። ሌላው ዲፋይንድ ቴሪቶሪ ሴንሰስ ሪፈርስ ቱ ስፔሲፋይድ ጂኦግራፊካል ዩኒት ሳች አስ ስቴት ካንትሪ ኦር ፕሮቪንስ ዘ ዩኒት ኒድስ ቱ ሃቭ ኢትስ ኦውን ዲማርኬሽን ኦፍ ባውንደሪስ። ስለዚህ የታወቀ ቦታ ማለት ስፔሲፋይድ የሆነ ጂኦግራፊካል ኤሪያ ያስፈልጋል። ስለዚህ ይሄ ዲፋይንድ ቴሪቶሪ ነው የሚያሳየው። ዳሽ ብሎ ይሄ ስለ ጂኦግራፊካል ዩኒት ወይም ስቴት ካንትሪ የሚል ከሆነ ዲፋይንድ ቴሪቶሪ ይሄን አካባቢ ነው የሚደረገው ቆጠራው፣ እዚህ አካባቢ ያለው ነው የሚደረገው የሚለው የተለያየ ምልክት ተደርጎ ነው የሚቆጠረው ማለት ነው። ዩኒቨርሳሊቲ ኢንፎርሜሽን ማስት ኢንክሉድ ኤቭሪ ፖዚሽን ዊዝ ዘ ስኮፕ ኦፍ ቴሪቶሪ ዊዛውት ኦሚሽን ኦፍ ኦር ዱፕሊኬሽን ሴንሰስ ኦፍ ፖፑሌሽን ዩዥዋሊ ትራይ ቱ ካውንት ኤቭሪ ዋን ኢን ዘ ካንትሪ ፊክስድ ዴይ ኦፍን ናውን አስ ሴንሰስ ዴይ። ስለዚህ እንደገና መቁጠር እንዳይኖር ኢንክሉድ ኤቭሪ ፐርሰን ዊዝን ዘ ስኮፕ ኦፍ ቴሪቶሪ ዊዛውት ኦሚሽን ኦር ዱፕሊኬሽን። ስለዚህ ያለምንም መደጋገም ያንን አካባቢ ላይ ያለውን ሰው ሁሉም እንዲቆጠሩ ሁሉም ሳይደጋገሙ እንዲታወቅ ዩኒቨርሳሊ ያንን እንትን ሚል ማለት ነው። ፊክስድ በሆነ ቀን በአንድ ቀን ውስጥ ነው የሚደረገው እንትኑ ማለት ነው። እሺ simultaneity the census should have a specific well-defined time. Census should have specific well-defined time and it should be conducted simultaneously throughout the country. ይሄ ቅድም አሁን ያልኩት ነው። ምንድነው በስፔሲፋይድ በሆነ ቀን እና ጊዜ መደረግ አለበት በሀገሪቷ ሁሉ ላይ ማለት ነው። በተለያየ ጊዜ አይደለም። በቃ ለምን? ምክንያቱም በአንድ ቀን ውስጥ እንኳን ብዙ ልዩነቶች ስላሉ ማለት ነው። ኢንዲቪዥዋል ዩኒትስ ኢን ሴንሰስ ዳታ ኢዝ ኮሌክትድ ኦን ኢንዲቪዥዋል ቤዚስ ዘ ኢንፎርሜሽን ዛት ኢዝ ኦብቴንድ ኖርማሊ ሪሌትስ ቱ ኢንዲቪዥዋልስ ራዘር ዛን ግሩፕስ። ስለዚህ ከኢንዲቪዥዋልንም ኢንክሉድ ይደረጋል ማለት በኢንዲቪዥዋል ቤዝን ነው የሚደረገው። ለምሳሌ አባት የእሱ ስለ አባቱ ይጻፋል፣ ስለ እናትየው ይጻፋል፣ ስለ ልጆቹም እንደዛ ይጻፋል እና በግሩፕም ኮሌክት የሚደረግበት አለ። ግን ሞር ኢንዲቪዥዋል የሆኑ ነገሮችን ደግሞ በእድሜ በምናምን ይጽፋሉ ማለት ነው። ፔሪዮዲሲቲ ይሄ ደግሞ በምን ያህል ጊዜ የሚለው ነው። ፔሪዮዲሲቲ ሴንሰስ ሹድ ቴክን አት ሰርተን ስፔሲፋይድ ታይም ኤቭሪ 10 years 5 years። ስለዚህ ፎር ኤግዛምፕል ዩናይትድ ስቴትስ እንደ ኢትዮጵያ ሴንሰስ ኮንዳክት ኤቭሪ 10 year ነው። ካናዳ እንደ ዩኬ ደግሞ በ5 ዓመት ነው። ስለዚህ ይህንን ያዙ። ዩናይትድ ስቴትስ እና ኢትዮጵያ በስንት ዓመት ልዩነት ነው? 10 years። ዩኬ ዩናይትድ ኪንግደም እና ደግሞ ካናዳ 5 years ነው። እሺ ኤክስፔንሲቭነስ ሌላው ደግሞ ኤክስፔንሲቭነስ ነው። ሴንሰስ is the most expensive method of data gathering. This is because of its universality which necessity complete coverage of entire territory and the population of the place where the census is taken. ስለዚህ ውድ መሆኑ ነው። ሴንሰሱ ቆጠራው የሚደረግበት አካባቢ ለመድረስም የሚደረግበት ሜትዱ ሴንሰስ is the most expensive the most ከነዚህ ሁሉ ይህንን መርሳት የለበትም። which one is the most expensive ካለ ሴንሰስ ነው። most expensive method of data gathering. This is because of its universality which necessity complete coverage of the entire territory population of the place where taken. ስለዚህ ምግብ አለ፣ ሻይ ቡና አለ፣ በየሰዓቱ ሻይ ቡና ነው እንግዲህ። ስለዚህ ያው እኛ እስካሁን እየተቆጠርን ስላየን ቆጥረን ስላላየን ብዙ አናውቅምና በጣም ውድ ነው
ብዙ ፈንድ ይደረጋል። ስለዚህ ከሳምፕል ሰርቬይ ከቫይታል ሬጅስትሬሽን ጋር ኮምፔር አድርጋችሁ እንትን ትላላችሁ። እሺ ሳምፕል ሰርቬይ ላይ እንገባለን። ሳምፕል ሰርቬይ ሰከንድ ሞስት ኢምፖርታንት ኤንድ ዋይድሊ ዩዝድ ሶርስ ኦፍ ፖፑሌሽን ሰከንድ ነው እና በጣም በብዛት የሚጠቀሙት ነው። ኢት ኮሌክትስ ኢንፎርሜሽን ኦንሊ ፍሮም ኤ ፓርት ኦፍ ሆል ኦንሊ ፍሮም ኤ ፓርት ኦፍ ከሆነ ፓርት ከሆል ፖፑሌሽን የሆነ ፓርቲ ይቀበላል ማለት ነው። ዘር የሆነ ሳምፕል ይቀበላል። ቅድም እንዳልኩት they are usually undertaken generate socio-economic demographic greater details and conventional census can provide service. Survey are usually undertaken during period of transition between two consecutive census. They are employed to arrive the estimates of demographic characters age, sex. ስለዚህ ይሄኛው ሰርቬይ ያው እንደ ቃሉ ሳምፕል ሰርቬይ ግልጽ ነው። ከሆነ አካባቢ የሆነ ዳታ እየተወሰደ ከዛ በዛ ዳታ ዴሞግራፊኩን፣ ካልቸሩን ያንን ሶሺዮ ኢኮኖሚክ ቫሊዩን ጀነሬት ማድረግ ማለት ነው። እና ዩዥዋሊ አንደርቴከን ዲዩሪንግ ፒሪድ ኦፍ ትራንዚሽን ቢትዊን ቱ ኮንሴኪቲቭ ሴንሰስ ያለው ምንድነው? ሁለት ሴንሰሶች ከተወሰዱ በኋላ ቀጥሎ ነው ብዙ ጊዜ ሳምፕል ሰርቬይ የሚወሰደው ማለት ነው። እሺ ስለዚህ እንደዚህ ነው። ቫይታል ሬጅስትሬሽን ነው another source of population data. It refers to the continuous registration of such as vital events as birth, days, marriage and divorce. ኮንቲኒስ በየቀኑ አሁን ልጅ ሲወለድ ይሄ የልደት ካርድ እንደሚባለው ምዝገባ ማድረግ ኦንላይን ምዝገባ ማድረግ ዲስ ኢቨንትስ አር ሪከርድ አስ ዳታ ኦን ኢቨንትስ ጋዘርድ ፍሮም በርዝ እንደ ዴት ሰርቲፊኬትስ አሁን ቅድም ያልኳቸው የልደት ካርድ ሪከርድ እንደ አዘር ኦፊሻል ሬጅስተር ቢልዲንግ አፕ ሪላየብል ቫይታል ሬጅስተር ሲስተም ኢዝ አን ኤክስፔንሲቭ ኤንድ ኤክስቴንሲቭ ፕሮሰስ። ስለዚህ ሰው ምንድነው ሰው ሲወልድ ወይም ደግሞ ሲያገባ የሆነ ነገር ሲሆን ሲሞት ወዲያው ዲቮርስ ሲያደርግ ወዲያው ሲመዘገብ ከዛ በፊት ከነበረው ከአንዴ ከተሰበሰበው ፖፑሌሽን ላይ ወይ መጨመር ወይም ሞርታሊቲውን በመቀነስ ለማወቅ የሚደረግ ማለት ነው። ይሄ ደግሞ ሞር ኤክስቴንሲቭ ፕሮሰስ ነው። በጣም ከባድ ነው ማለት ሰው አሁን ባለንበት ብዙ ነገሮች አይመዘገቡም፣ አይያዙም እና ወደ ኦንላይን ሲቀየር ሰው እንደው ያንን የመጠቀም እንትኑ በጣም ሰፊ ሲሆን የዛኔ ነው አንደኛ ይሄንን እንትን the completeness of registration and reliability of the data gathered through vital registration can be affected by several factors ይላል። level of literacy and awareness of the importance of ስለዚህ ዳት በቃ ሰው ሞቱን አይነግርም፣ የሆነ ነገር ሲመጣ አይነገርም። ይሄ ምንድነው ከአመለካከት እና ካለመማር የፖፑሌሽንን ጥቅም ካለማወቅ ሶሻል ከስተም may lead to non registration as a result of ማለት ነው። non registration as a result of superstition or taboos ይህ ባህላዊ ፍራቻ አለ። የሆነ ሰው ቁጥር ብዙ ልጆች ቢኖሩም አይነግሩም። ልጄ ይሞትብኛል የሆነ ነገር ይሆናል ብሎ ብዙ ልጆች ወልደው እንኳን 2 እያሉ ነው የሚያወሩት። እና the rural population may be widely dispersed or inaccessible እና የሩራል ፖፑሌሽኑ አንደኛ በብዙ ነገር ይሄ አሁን ቅድም ያልኩ ሊሚቴሽን አለ። ከዛ ደግሞ ዋይድሊ ዲስፐርስድ ነው፣ በጣም ተበታትኖ ያለው አክሰሰብል አይደሉም እንትን ለማለት ማለት ነው። አጠቃላይ ፋክተርስ አፌክቲንግ ዳታ ኳሊቲ ኦፍ ዳታ እነዚህ ናቸው። ኢናዲኩዌት ፋይናንሲንግ በቂ የሆነ ገንዘብ አለመኖር፣ the use of different methods of census enumeration by different countries, inadequate awareness about the importance of population data among general population, double entry or counting of person twice ሁለት ጊዜ መቁጠር፣ neglecting or ignoring certain groups of people የሆነ ማህበረሰብ ጋር ለመግባት ጭራሹን ሰፈሩን አካባቢውን ከመጥላት ወይም ኢግኖር ማድረግ ይሄ ፋክተሮች ናቸው። ሌላ ደግሞ ፎልስ ኢንፎርሜሽን አባውት ቤት ውስጥ ቁጭ ብለው የተሰጠውን ብር በልተው የሰው ቁጥርና እድሜ እየመደቡ አንዴ 5 አንዴ 10 እያልክ መሙላት ማለት ነው። lack of equal acceptance of importance of vital registration by all countries እዚህ ሁሉም አካባቢ ላይ የቫይታል ሬጅስትሬሽን ጠቀሜታ እኩል አለመቀበል ነው። ቀጣይ
ቪዲዮ ላይ ስለ ቲዮሪስ ኦፍ ፖፑሌሽን ወይም ፖፑሌሽን ቲዮሪ ይዤላችሁ እመጣለሁ። ቻናሌን ሳብስክራይብ እያደረጋችሁ አይደለም። እኔም ተማሪ ነኝ እና ሌላ ስራ ሌላ ትምህርት ማጠናውን ትቼ ነው የምለው እና እናንተም ያው በዚህ እኔን ሳፖርት ማድረግ አለባችሁ። ሰብስክራይብ በማድረግ ላይክ በማድረግ ኮሜንትም ስታደርጉ ጥሩ ነው። እንዲሁ ቫይራል ይወጣልና ሌሎቹም ጋር እንዲደርስ አበረታቱ። ቻናሌን ሰብስክራይብ አድርጉ እና ብዙ ጊዜ የምዘናጋው በዛ ነው። ፖፑሌሽን ቲዮሪ ኔክስት ላይ ጀምራለሁ። አመሰግናለሁ።